በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። እንግዲህ በማዕከላችን አንድ ምስክርነት አግኝቻለሁ፣ አንድ ምስክር አግኝቻለሁ። ሌላ ምስክር ሊኖር ይችላልና ወንጌልም ማገልገል ከጀመር በአመታት ቢቆጠር 45 ዓመት ይዣለሁ። በሳምንት ባለ 46 ይቀጥላል። ቢሆንም እንደዚህ አይነት መድረክ ላይ 45 ዓመት ቢቆምም ያስፈረኛል። እግዚአብሔር ታላቅ ስለሆነ እግዚአብሔርን በልምምድ አናድርገውና በየዘመኑ በየጊዜ እግዚአብሔር ታላቅ ነው። ክብሩ ለማንም ማይሰጥ የራሱ ክብር ያለ ጌታ ነው። ሰላምታ አቀርባለሁ ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስና እንዲሁም ደግሞ ከሆሳና ሰበካ ወንድማችን አቶ ናትናኤል ቅድም ስናገር በዛ እነሱ መሄዶ ስዘምሩ በጣም ትንሽ ጭርች ነበረ። ዛሬ ግን ከ25 በላይ ማህበረና ሚመናን ወይም አጥቢያዎች ሆኖ አድጎ ሰበካ ተብሎ ተጠርቷል። ከሰበካ ነው የሚያቀርበው፣ ከአንድ ኮንግሬሽን ሳይሆን ከሰበካ። እግዚአብሔር ለዘላለም የተመሰገነ ይሁን። አገልግሎቴ በልጅነቴ ማለት በወጣትነት ነው የጀመርኩት። ናትናኤል ያውቃሉ እንግዲህ ዝለላንም ሽብሸባንም ያስተማሩ አንዳንድ እነሱ ናቸው። እና እንግዲህ በየፓስካ የማይቀሩ ናቸው። መዝሙራትም አድረሳቸውም አንዳንዱ እንደውም አንዳንድ ነገር ሲከፋኝ እንዘምራቸዋለሁ። ያሰብኩት ስሳካ አመሰግናለሁ ሳይሆን ቀርቶ አጎራጎራ የሚለውታል። ይሄ ባለቤቴ ታውቃለች፣ አንዴ ሁሌ እንዘምራለን። ክበር ክበር የኔ ጌታ አትለኝም በጠላት እንጂ የድን ንጉስ የኔ አለኝታ የሚለው የእነሱ ነው። እና ታይምሮ አይጠፋምና ክብር ለእግዚአብሔር ይሁን። እና እንግዲህ ደቡብ ወንጌላን አፍሰናት ህብረትም ያው ተጠቅሷል፣ ወደዛም አገለግላለሁ። የአበተክርስቲያናትም መሪነት ብዙ ጊዜ አገልግያለሁ። ወደ 14 ዓመት ሆሳና አበተክርስቲያናትን እንዲደራጅ ያደረግኩት ከጌታ በታች እኔ ነኝ። የአበተክርስቲያናት አገልግሎት ደግሞ ደስ ይለኛል። መካነስ ደግሞ ያው የተወለድኩበት ያደግኩበት ነው። ከአባቴ ከእናቴ የሚወረሱበት ነው። ከዛም ሆኖ አበተክርስቲያናት ደግሞ ማገልገል ደስ ይለኛል። አሁን አበተክርስቲያናትን በማገልገል ላይ ያለሁት ቱረታ ሊወጣ 3 ዓመት ተኩል ሲቀር ሪፍት ባል ቪዥን የወንጌል አገልግሎት ተብሎ ደቡብ ወንጌላን አበተክርስቲያናት ስር በ25 ወንጌላን የተጀመረ ህብረት አለ። ወንጌልን ለሙስሊሞች ለማድረስ ተብሎ 25 ወንጌላውያን በ250 ብር ቀጥረን ስንጀምር እያደጋ ሄደና 427 ወንጌላን ተቀጠሩ። 14 ዓመታት ውስጥ ከሙስሊሞች 70 ሼኮች ጌታን ሲያምኑ 201,000 ሰዎች ጌታን ተቀብሎ ከዛም ከሺህ በላይ ቤተክርስቲያኖች ተቋቁሟልና ስለዚህ የሆሳና ማህበረምናን 37 ዓመት ተኩል አገልግያለሁና ከዛ በኋላ 3 ቄሶች ነበሩና 3 ቄሶች ካሉ አንዱን ቄስ ለኛ ስጡን ብሎ እነዛ ሪፍት ባል ቪዥን ኮሚቴ ጠየቃ። ማህበረምናንም ደስ አለ። የሆሳና ማህበረምናን አለቃቁም አገለግላለሁ እና ህብረቱንም ያኛውንም አደራጃለሁ በወደዝስ አደርጋለሁ። ስራው በጣም እየሰፋ ስላለ ከወላጅ ታዲያ ነው። ስምት ሻለቀው ተብሎ ልስት ሪፍት ባል ቪዥን ተብሎ ነው የሚጠራው። አንድ ሰው አንድ ወንጌላዊ ደሞዝ ይከፍላል። ያንዳንዱ ሰው ነው፣ ከውጭ እርዳታ የለም። ያንዳንዳችን ነው እና 12,000 ነው በአመት የሚከፈለው። 1,000 ነው አንድ ወንጌላዊ ደሞዝ። በጣም ትንሽ ገንዘብ ነው። እና እናንተንም ይጋብዛለሁ ያንን ወንጌል አገልግሎት እንድትደግፉ ጌታ እንዲረዳችሁ። ሪፖርት ይመጣል በየሶስት ወሩ ወንጌላዊ ምን እንዳገለገለ። ወንጌላዊ ስም ይመጣል፣ አገልግሎቱ ይመጣል። በየጊዜ ስንት ነፍሳት ዳኑ ለስንት መሰከረ ተብሎ ነው። እንደ አንድ ማህበር ምናን ወይ እንደ አንድ አጥቢያ ወንጌላዊ አይደለም። ክሬ ካልተገኘ ያው ይቆማል፣ አገልግሎቱ ይቀጥላል ማለት ነው። እና ሰላምተን በዚህ ሲያቀርብ ከቤተሰቤ ሰላምታ ያቀርባሉ። ልጅ ያልተገኙ ሌሎች ልጆች አሉ፣ ቤተሰቤ አሉ። ምናልባት ከዛ ሌሎችም ስላሉ 4 ልጆች አሉ፣ ከነሱ ሰላምታ አቀርባለሁ። ክብር ለእግዚአብሔር ይሁን። አምስተኛ ልጅና የልጅ ልጅ እና ባለቤቱ ነው እዚህ ያሉት። ስሙ ለዘላለም ይባረክ። ለመጀመሪያ ጊዜ የልጅ ልጅ አይተናል። ስሙ ይባረክ። ክብር ለእግዚአብሔር ይሁን። እግዚአብሔር ታላቅ ነው፣ ኃያል አምላክ ነው። እንግዲህ ከብዙ ዓመት የተለያየነውን ወንድማችን ናትናኤልን ሳገኝ ደስ ብሎኛል።
መጀመሪያ አፌን ስከፍት ናቴን ላለው ይያልኩ ነበር እንግዲህ ሰው የሚያቆን ነው መጥራ ቲቶን እስከሚያገኝ ድረስ ነፍሴ አዘነች ብለዋል ጳውሎስ የእግዚአብሔር ቃል ለቆባን እናነባለን መጀመሪያ ማድረግ የሚገባን ይቅርታ ነበር ጊዜ አሳልፈን የመጣነው ይቅርታ ጠይቃለሁ እንግዲህ የናንተ አካባቢ ማከናው ምንም ምትሉ ነገርስ እንዲያሳባችን እንደኔ ፈረስ አይደለም እኔ ፈረስ ሲጭን በሰዓት ተነሳል በሰዓት ተነሳል ለዚህ አሸካሪ ስለውጣ በዛ ጊዜ አሳልፈናል የእግዚአብሔርን ቃል መናነበው ዮሐንስ ወንጌል ምዕራፍ 15 ነው ከቁጥር 1 ዮሐንስ ወንጌል ምዕራፍ 15 ቁጥር 1 እስከ 11 ይሆናል እንዴ የገጠር ሰው ስለሆንኩ በጣም ጮክ ይላልና ተቆጣጠሩ ጆሮአችሁን እንዳይጎዳ ዮሐንስ 15 1 እስከ 11 በጌታ ኢየሱስ ማነባለው ለተኛ ይሁን ግን እኔ ነኝ ገባሬ አባቴ ነው ፍሬን ማፈራው በሌ ያለው ቅርንጫፍ ያስወግደዋል ፍሬን ያፈራው ነው ሁሉ አብስቶን ያፈራ ያጠራዋል እናንተ ስለነገሯቸው ቃል አሁን ንጹሃን ናችሁ በኔ ኑሩ እኔም በእናንተ ቅርንጫፍ ሆኑ ግን ባይኖር ከራሱ ፍሬ ሊያፈራው እንዳይቻል እንዳልቻለው እንደው እናንተ ደግሞ በኔ ባትኖሩ አትችሉ እኔ ይሁን ግን ነኝ እናንተ ቅርንጫፎች ናችሁ ያለኔ ምንም ልታደርጉ አትችሉምና በኔ የሚኖር እኔም በርሱ እሱም ብዙ ፍሬ ያፈራል በኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጪ ይጣላል ይደርቃል እነርሱም ሰብስቦ ወደ እሳት ይጥሏቸዋል ያቃጥሏቸዋል በኔ ባትኖሩ ቃሎች በኔ ብትኖሩ ቃሎችን በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችኋል ብዙ ፍሬ ብታፈሩና ደቃመርቱ ብትሆኑ በዚህ አባቴ ይከብር ነበር አብ እንደወደደኝ እኔም ደግሞ ወደዳቸው በፍቅሬ ኑሩ እኔም የአባቴን ትእዛዝ እንደጠበቁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ ደስታዬ በእናንተ እንዲሆን ደስታችሁ እንዲፈጸም እነግራችኋለሁ አሜን እንጸልያለን ክብር ለገናና ኢየሱስ ይሁን ክብር ለታላቁ ጌታ ይሁን ክብር በደሙ ላጠበን ህይወቱን ለሰጠን ልጆቹ ያደረገን ከሞት ወደ ህይወት ላሻገረን የዘላለም ደስታ የሰጠን ቅዱስ መንፈሱን ያፈሰሰን ልሳን ያናገረን ቋንቋችን የለወጠ ዜግነታችንን የለወጠ አላታችን ለቀደቀደ ዘንዶን ለወጋ አውሬን ለረገጠ አስጨናቂ ዘንግ ለሰበረ አወክ ነገር ለገለበጠ ለኢየሱስ ይሁን ለሙታን በኩል ሆኖ ለተነሳው በአባቱ ቀኝ ለተቀመጠው በሕያውና በሙታን ሊፈርድ ላለው ለኢየሱስ ለገናና ጌታ ለቅዱሳን ቅዱስ ለአያናን አያል ዘመናትና ዓመታት ለማይሽሩ ጌታ ምናስ ምስጋና ክብር ይሁን እናመሰግናለን ማመስገን እንጀምራለን አናታችን ይቀጠቀጣል ሰይጣን ይዋረዳል መናፍስቶች እየተንጫጩ ወደ ሲኦል ይወርዳሉ እኛ ግን ጌታን እናከብራለን ስሙ ለዘላለም የተመሰገነ ይሁን የኛ አምላክ አሸናፊ ነው የኛ አምላክ ታላቅ ነው የኛ አምላክ ባለድልና ባለክብር ነው ባለመጎስ ባለዝና ነው አለማት አይለወጥ ዘመናት አይለወጥ መንግስታት አይለወጥ ፖለቲካ አይለወጥ ኢየሱስ የዘላለም አምላክ ነው ስሙ ለዘላለም የተመሰገነ ይሁን አምላካችን ኃይላችን ነው እሱ ህይወታችን ነው እሱ መጠጊያችን ነው እሱ ጋሻችን እሱ ጉልበታችን ነው እንመካለን እንኮራለን ሃሌሉያ ስሙ ይባረክ ምስጋና የኢየሱስ ይሁን አሜን ኢየሱስ ይሁን አቤቱ አንተ ታላቅ ነህ አቤቱ ገናና ነህ አቤቱ ኃያል ነህ ዘመናትን ትሽራለህ አመታትን ትለውጣለህ መንግስታትን ትለውጣለህ በመንግስታት መካከል ትሰለጥናለህ ስሙ ለዘላለም የተመሰገነ ይሁን ሃሌሉያ አሜን ሃሌሉያ አሜን የጌቶች ጌታ ኢየሱስ ነው የነገስታት ንጉስ ኢየሱስ ነው የምድርና የሰማይ ፈጣሪ ኢየሱስ ነው አቻ የሌለ ኢየሱስ ነው አልፋ ኦሜጋ ኢየሱስ ነው ገናና ጌታ ኢየሱስ ነው ዳንም ለዘላለም ኢየሱስ ነው አሜን ሃሌሉያ ታሪሮ አንተን እንደምናለን ይሄን ጉባኤ ንካ በመንፈስ ቅዱስ ንካ በቃል ንካ በጸጋ ንካ በጉባኤ ማካን ኢየሱስ አንተ በክብር ተመላለስ ቃልን ከላይ ስጣን የተከፈተ ሰማይ ስጣን የቃል ደጆች ይከፈቱ ቃል ልባችንን ያገልጠው ልባችን ይውጋ መንገዳችን ይቀይር ህይወታችን ይቀይር ኑሯችን ይቀይር ክብር ሁሉ ለኢየሱስ ይሁን አሜን በጌታ ኢየሱስ የታና መስከነ እንቀመጣለን በጭብጨባ ጌታችን ኢየሱስ ክርስቶስ ነው ይሄንን ቃል የተናገረው ኢየሱስ ክርስቶስ ሲናገር እኔ የወንጌል ነኝና ግን እኔ ነኝ
Mannim mang asakas emaychil gin yewon gin enene. Enante demo qirinçafoche nachu yila. Selezi yale ene manor achilu. Yale ene prema brat achilu. Menatum gindu ene slawu. İyesus Kristos yen bir çare ile minnakkarım. İne yalan bir annen gelen. Bazı Yuhannes Ongel. Bırak simmin tasa uletiler. İne yalan bir annen. İne yemek katalu yeyot bir an yorunla talici. Bacallama aymen ala sunmal. Lezi İyesus yalan bir annen. İyesus ine yeyot incere annen yale. Yuhannes Çıdrıs ile. İne yeyot incere annen. Yeyot incere annen. Yalan imbisat o sigayeno. Sigayeno mi vela deneni mi tatta yezalani mi otallo. በመጨረሻም ከሞት አስነሳለሁ እኔም ከእርሱ ጋር እሱም ከእኔ ጋር ይሆናል አለ ኢየሱስ ጌታ ነው አሜን ኢየሱስ እንዲህ አለ እኔ አልፋና ኦሜጋ ነው አለ እኔ ትንሣኤና ሕይወትም ነኝ አለ ኢየሱስ ኢየሱስ እኔ መንገድ ነኝ ሕይወት ነኝ ትንሣኤም ነኝ ኢየሱስ እኔ የበጎች በር ነኝ አለ ዮሐንስ 10 ላይ እኔ የበጎች በር ነኝ አለ ትናንት ኢየሱስ ስለዚህ በዚህ ቦታ ላይ ኢየሱስ ምን እያለ ነው እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ በኔ ኑሩ ነው ዛሬ ዋና ማለት በኔ ኑሩ ነው በኢየሱስ መኖር ጉዳይ በኢየሱስ መኖር ነው ለምንድን ነው በኢየሱስ መኖር የሚያስፈልገው በኢየሱስ መኖር የሚያስፈልገው መልካም ፍሬ ለማፍራት ኢየሱስ ግንድ ስለሆነ ቅርንጫፍ ያለ ግንድ መኖር አይችልም ስለሆነ ፍሬ ለማፍራት ኢየሱስ ያስፈልጋል ይህ ፍሬ ምን እንደሚኖር ኢየሱስ ያስፈልጋል እና ተቀራኒ ሲናገር በኔ የማይኖር ይላል እንደ ቅርንጫፍ ይቆረጣል ይጣላል ይደርቃል ከተቆረጠ በኋላ መደረቅ ነው ከዛ እግዚአብሔር ይጠብቃል ስለዚህ በዚህ ቦታ ላይ ፍሬ የፍሬ ባለቤት ኢየሱስ እንደሆነ ይናገራል ምክንያቱም ግንዱ ከሌለ ቅርንጫፉ ፍሬ አያፈራም ባለቤትነቱ ኢየሱስ ነው ኢየሱስ ያለ ኢየሱስ ሕይወት የለም የለ ኢየሱስ ፍሬ የለም ዮሐንስ ወንጌል ምዕራፍ 7 37 ላይ ኢየሱስ እንዲህ አለ ከበዓሉ በታላቁ ቀን ኢየሱስ ቆሞ ጮሆ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ ምን ማለት ነው ኢየሱስ የተናገረ ስለ መንፈስ ቅዱስ ነው ሰዎች ስለ ቃል ስለሚቀበሉ ስላለው ቅዱስ መንፈስ ተናገረ ነገር ግን ኢየሱስ ምን ይላል? ማንም የተጠማ ቢኖር ወደ እኔ ይምጣና ምን አለ? ይጠጣ። በኔ የሚያምን መጽሐፍም እንዳለ የሕይወት ውሃ ወንዝ ከሆዱ ምን ይሆናል? ይፈልቃል። ሃሌሉያ። ይፈልቃል። መፍለቅ ማለት ምንድነው? እነሆ እየፈለቀ እነሆ እየጎረፈ ለሌላ ይጠቅማል ማለት ነው። የአንዱ ሕይወት ለሌላ ሰው ይጠቅማል። የአንዱ ኑሮ ለሌላ ሰው ይጠቅማል። ኢየሱስ ካፈሰሰ በኋላ እነሆ እየነደፈ ይፈልቃል እየጎረፈ ይወልቃል የምንድን ነው የሕይወት ውሃ ምንጭ ሕይወት ውሃ ምንጭ ማለት ምን ነው ሰውን የሚያድን ነገር ከሰዎች ይፈልቃል ማለት ነው የጸጋ ቃል ይፈልቃል የሕይወት ቃል ይፈልቃል ማለት ነው ስለዚህ የተጠማ ሁሉ የማን ወደ ማን ወደ እኔና ለሁሉ የሚበቃ በረከት አለ ሊበደር አይሄድም ጊዜ አለፈ አየር ተዛብቷል ኢኮኖሚ ቀውስ መጥቶብኛል አልችልም አይልም ኢየሱስ ጌታ አሜን ክብር ይግባ ለኢየሱስ ይሁን አሜን ምንድነው ኢየሱስ ሁሌ እነሆ ምድር አይመጣም ኢኮኖሚ ቀውስ መጥቷል ፖለቲካ ቀውስ የለም ኢየሱስ ነው የተጠማ ቢኖር ይምጣና ይጠጣ አሜን ከዛ በኋላ ምን ይሆናል ከሕይወቱ የሕይወት ውሃ ምንጭ ይፈልቃል አሜን ኢየሱስ ይሄ ነው ኢየሱስን የጠጣ ሰው ኢየሱስን ከጠጣ ሰው የሕይወት ውሃ ምንጭ ይፈልቃል ማለት ነው ስለዚህ በኔ ኑሩ እኔም በእናንተ እኖራለሁ በኢየሱስ መኖር ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ላይ አንድ ነገር ይናገራል 5:14 ላይ ይህ ስለ ቆረጠን የክርስቶስ ፍቅር ግድ ይለናል አንዱ ስለ ሁሉ ሞተ እንግዲያስ ሁሉ ሞቱ በሕይወት ያሉት ስለነሱ ለሞተውና ለተነሳው እንጂ ለራሳቸው እንዳይኖሩ ስለ ሁሉ ሞታ ይላል ኢየሱስ ስለ ሁሉ ሞታ ለሁሉ ሞታ ለዓለም ሁሉ ሞታ ላለፈው ትውልድ ለሚመጣው
ኢየሱስን እየጠጣንኛና ስለዚህ ለማን እንደምንኖር ሐዋርያ ሲናገር ስለነሱ ለሞታውና ለተነሳ እንጂ ለራሳቸው ሊኖሩ አይገባም ይላል። ትላንትና መካነ ኢየሱስ አገልግሎት ነበረኝና ፊልጵስዩስ ምዕራፍ 3 ላይ ሐዋርያ ጳውሎስ ሲናገር አንዳንዶች ላይ አንዳንዶች ሆዳቸው አምላካቸው ክብራቸው ነውራቸው ሐሳባቸው ምድራቸው ምድራዊ ነው ይላል። አገራችን በሰማይ ነው። እኛ አገራችን በሰማይ ነው ይላል። አሜን። እኛ ግን ለሰማይ እንኖራለን ነው ብለው እኛ ግን ለዘላለም ሕይወት እንኖራለን አለ። አንዳንዶች ለሆዳቸው ይኖራሉ፣ ለነውራቸው ይኖራሉ። ነውር በመስራት ክብር ያገኙ ይመስላሉ። እኛ ግን ለዛ እንኖርም። ለምንኖርለት ጌታ አለ። አሜን። ለቀረን ጌታ አለ። የሾመን ጌታ አለ። የጠራን ጌታ አለ። አሜን። ሃሌሉያ። አሜን። ለሆድ አንኖርም፣ ለገንዘብ አንኖርም፣ ለምስት አይኖርም፣ ለጋብቻ አይኖርም፣ ለሀብት አይኖርም። ለምንኖረው ጌታ አለና ከሁሉ በላይ ጳውሎስ ይህንን ነው የሚናገረው። ኑሩ ይላል። ለማን ነው የምንኖረው ይላል? እና ወደሱ እንድኖሩ ለሞታውና ለተነሳ ለኢየሱስ ክብር እንድኖሩ ኢየሱስ ሞታ ይላል። መኖር ወገኖች፣ መኖር በቀላሉ የሚገኝ አይደለም። ኢየሱስ ለሱ የሚኖሩትን ይፈልጋል። የኢየሱስ ፍቅር ግድ ለናል ግድ ለናል። አንዳንዴ ግድለሽነት ይታያል። በዚህ በፕሮቴስታንቶች በኩል ግድለሽነት፣ እኔ በጸጋ ድኛለሁ፣ እኔ በጸጋ ድኛለሁ። ጸጋው ምን ይላል? ግድ ይላል፣ ግድ ይላል። ግድም እኮ አለ። እንደው ኢየሱስ የምትወዱኝ ይላል አይደለም፣ ግዴታም አለ። ኢየሱስ ጌታ ነው። ያቺ አመንዝራን ሴት ኢየሱስ ወደ ኢየሱስ ድንጋይ ይዞ ከገቡ በኋላ ምን አለ? እና አዳት የሌላችሁ ገራት አለ። እንግዲህ ሲዳን የወስዳችሁ ቢበት አማው ገር አልቻሉም፣ ለቀቋትና በኋላ ሴትዮዋ ቀረች። አንቺ ሴት ምን ሆኖ ከሳቾች ይህን ማለ ምን ምን በረዱ አልፈረ እኔም አልፈርድብሽም፣ ነገር ግን ይላል ደግመሽ አጣትን ምን አታርግ፣ አጣትን ምን አታርግ፣ አትስር፣ በርቲ፣ በርቺ፣ እኔ አለው አጣትን ስር ብለዋል። አደፋፈላት እንዴ? በሲ አይዞሽ እኔ ያለው ማንኛውም ጊዜ እኔ ነፃ ወጥቻለሁ። እንደው የጀመርሽውን ቀጥል አላለም። ተያ አቋርጪ፣ ህይወት አለ ወደ እኔ መጥተሻል፣ እኔ አልፈርድብሽም፣ በዚህ ህይወት ለኑሪ አላት ኢየሱስ ጌታ። አሜን። ይሄ ነው ሐዋርያ እየተናገረ ያለ። የክርስቶስ ፍቅር እኮ ግድ ይለኛል ሐዋርያ። ይሄ ብቻ አይደለም። አንደኛ ቆሮንቶስ ምዕራፍ 9:27 ስታነቡ አንድ ነገር ታገኛለህ። 9:27 ለምን ይላል? ለሌሎች ከሰበኩ በኋላ ካለባላ የታጣልኩ እንዳልሆን ስጋዬን እየጎሰም ለጌታ ያስገዛል። ለሌሎች ከተናገርኩ በኋላ ከሰበኩ በኋላ ከዘመርኩ በኋላ እኔ ደግሞ እንዳልዋረድ አገልግሎቴ እንዳይጠላ ስሜ እንዳይዋረድ ስጋዬን እየጎሰም ለስጋ ፈቃድ አልገዛም፣ ለኢየሱስ ፈቃድ ይገዛል። ስለዚህ ለጌታዬ ስጋዬን አስገዛለሁ። መኖር ማለት ይሄ እኮ ነው። መኖር ማለት ለጌታ መኖር፣ እያጡ ነው መኖር፣ እየተባረሉ ነው መኖር፣ የስጋን ፈቃድ አለመፈጸም ነው። ስጋ መንፈስ ላይ፣ መንፈስ በስጋ ላይ ሁለቱም ይቀዋወማሉ። ኃይለኛ በሮች ናቸው፣ ቀንዳሞች ናቸው። አንዱ አንዱን ለመጣል ይዋጋል። ስለዚህ ድሉ የኢየሱስ ደሆነ። በዚህ ላይ ኢየሱስ ለሱ መኖር ማለት ነው ለጌታ መኖር። በዘመናችን ብዙ ሰባኮች አሉ፣ ብዙ ቄሶች አሉ፣ ብዙ መዘምራንና አገልጋዮች አሉ። ግን ለኢየሱስ የሚኖር ጥቂት ነው። ብዙ ጊዜ ገንዘብ ይጠልፋል፣ ጾታ ይጠልፋል፣ ሹመት ይጠልፋል፣ ጎሳ ይጠልፋል። ጎሳ ሲመጣ ጢሎ መሄድ፣ ዘመን ሲመጣ ጢሎ መሄድ። ምናልባት ወንድሜና እህቴ ሎሳና ስለመሄድ ያውቅ እንደሆነ አንድ ምሳሌ አንዲት ሰምታይሁን አንዲት ድመት ሻማ የምታበራውን ሻማ ባየ ጊዜ ሻማ የምታበራ ድመት ነበረች። በየቀኑ ሻማ እያበረች እና ሰዎች የቤተሰቡ እራት ስዘጋጅ ማታ ማታ እራት ስዘጋጅ እሷ ሻማ ይዘ ትቀመጣል። አንድ እንግዳ መጠና ገረማ፣ እንዴት ነው እች ድመት ምንም ሰልጥናለች አሉ። ኦ ገረማ። ሌላ ጊዜ መጠና ሰውየው አሁንም እንደ ቀድሞ ሻማ ይዘ ተቀመጠች። አንድ እሺ ደመት እንዴት ነው እንዴት ነው ባክ ምንም አትረሳ ምን ትነሳለች ሰልጥናለች አለ። ሰውየው በከረጢቱ አንድ ነገር ይዟል። አንድ አይጥ ነበረችና በመወሬ ማከለ አይጧን ልቀቅ አለ። ከዛ ባለ ሻማውንም ጥላ ይግብንም ገልብጣ አይጡን ሲታባርን
Gel bir minnana, ben hoş anlamam. Minnin dosin, min ona alacağım. Etavu, min ona, min tabaklara. Yok, dinmada çöndü sana. Ha? Evet, yes dosin bir tane. Ayet iskamitta. Ayet iskamitta gel, ayet kamatta. Senin tane o yerine. Kim bu ayerine? İngiliz hafta iskamitta gel yine Yesus Manu. Gavişan iskamitta gel, sentan iskamitta gel, yemin. Yesus Manol, iskabit sana, yemin sana, su yedin anlıyor yani. Halleluya. Yesus Manol, ezi nimet, ilfikim kagın yet, şama unt alet. Şimdi vakan o çarçın o, bir anın tıla o yuvarı alame kapı. Pavlos'un da garmin alet. Ulatan yakım o toz miraf, ammes kudur zaten gelay. Demas yavrun adam tı, vatno, titoyun yana. Titoyun boyat kapıda. O de Tesalonike katama kapıda. İkırta alıgın, ingini katamaya kapı ulat atın gelin. İnim mi katama almıyor. Sizi katama kapıda. Uvanna o ne kadar yavrun adam mağdalı kutay. Yavrun adam vando, yet kapayla, tazalan ke kadama edu Allah ala Paulus. Esu vayni ve tazlı o yalle, tino yena kuan. Tino yena, şama un tino hena. Kim un tino hena, binan un tino hena, tiki magin tuan. Manor, ala manor ehena vagan. Manor, mani nuru, benim bannan tino ural. Halleluya. Kim un sütun ageta. Halleluya. İsu kanyagarın ona. Kazabada binanan. Bizim fire mavrat yona. İsu kanla ulu ne kadar anla vakal. İyesus kanla ulu ne kadar anla. Midraba dağlay. Nibbala ne kadar anla batkan. Sost kanina. Sost nalit. Bala timir tekoya hizmi nabbar anna. Dekamal mutu asana bitaccio hizmi tani bala. Yedibal uti namta. Tedin nabat anla. Endo mandiriz andis ani. Vodajın da tuha andincera, amisincera santalic, lelucu madira. Dela ne gelinle, istuarim mamutuata. Midra badale haval tunna, encera umpariko, amisci izvara lebella. Yesus kalla o kuhullu ne gel bebeci ya. Çingiru Yesus alaman orinci Yesus kalla, incera imetal, amt imetal, gancam imetal, mist imetalic, bal dijim imetal, ulmu imetal. Yesus getal. Ene ba, asra amist, bir, ወደ 30 5 ወደ 30 5 በላይ ቤተክርስቲያን ቤተክርስቲያናት ዞር ያገል ቢያለ በቃ 50 ሰዓት ኢየሱስ ካለ መጣ ከዚህ ባ ከዘመናት በኋላ ሁሉ ነገር ይመጣል አሜን ኢየሱስ ካለ ሁሉ ነገር ይመጣል አሜን ለሱ መኖር ነው ትልቁ ነገር ወንድሜ ሁሉ በእጁ ነው ሁሉ በስልጣኑ ነው ሁሉ በቃሉ ነው እንጀራውን አመጣና አብልቶ አስገራሚ ነገር ተባለ አደረጋ 12 መሶብ ከየት አመጣ 12 መሶብ ለያንዳንዱ ሐዋርያ ሰጠቁ እንዴት አሉኩል አንዱ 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 ሁሉ እንደወጡ አንተም ዮሐንስ ዮሐንስ አንተም ያዕቆብ አንተም ጴጥሮስ እንተሻክማችሁ ይሏል እንዶ ምንም የለም ያለ ሰው ተሻክሞ መስዋዕቱን ተሻክሞ ወይ ቤቱ ኢየሱስ ጌታ አሜን ለእግዚአብሔር ለምን ለሚኖሩ ታላቅ ነገር አለ ኢየሱስን ይዞ መኖር ነው ኢየሱስን ይዞ ካለ ከኖሩ የሚጎል ነገር የለም እግዚአብሔር የሚኖሩትን ሰዎች ያውቃል ከእግዚአብሔር ክብር የኖሩ ሰዎች ምን አርጓል መንግስቱን ይገልብጣል ዘመናትን ለውጧል ስዳቅ ምስራቅ አብደናቆ ምን ነው አለ ላቆም ፈለወርቆ ምስል አንተና ከነጦር አንሳግድማ ሰው ሰረጅ ነገርኛ አንሳግድም ህይወት ለሌለ ነገር አንሳግድም ሞት ለሆነ ነገር አንሳግድም እየሰገደን ያለነው የምንሰግደው ጌታ አለናል እንዴ አለ ታደ ታቆጣ ተበሳጫ ሰይጣን ይበሳጭ እንጂ ሰይጣን ይቆጣ እንጂ ኢየሱስ ጌታ አለ አሜን አንተ ምንድነው አምላኬን ማታማልኩ ብሎ ሽርጉድስ ንጉስ ቆራጥ የሆነ ወሳኔ እንነግራለን አምላካችን የማዳን ስልጣን አለ እኛ ከእሳት መውጣት ስልጣን አለው ዳውጣን ባውጣን አንተ ለማወቅ ላቆምኮ በሰው ሰረክ ባውና ለዚህ ምስል እኛ አንሰግድም እንድታውቃሉ አሜን እዛ ባላ ነገር ተገለበጠ አይደል እነሱ እሳት ውስጥ ይገቡ ከእሳት ከወጡ በኋላ ከሳሾቹ ተቃጠሉ መንግስት ተገለበጠ ታሪክ ተረገበጠ ፖለቲካ ተገለበጠ አሜን ለእግዚአብሔር የሚኖሩ ሰዎች ታሪክን ለውጣሉ አሜን ምድርን ለውጣሉ
ስራቴን ለውጣለሁ መንግስቴን ቀይራለሁ እግዚአብሔር ያደርጋ ለዚህ ለእግዚአብሔር በመኖራቸው ነው ይሆነው ወገን እግዚአብሔር በመኖራቸው ገና ገና ለገና መንቀጥቀጥ ነው እኛ እግዚአብሔር ያደርጋል ይሞታል ይኖራል ቢሞትም ቢኖርም ቢሞትም ቢኖርም ብላሰት ላቆንቆ ለውጭ እንደገና ክርስትና ማለት እምነት ማለት ይሄ እግዚአብሔር ቢያድንም ባድንም ቢሞትም ቢኖርም እኔ ለኢየሱስ ይኖራል ሃሌሉያ እኔ ቢዝግሪ እሄዶ ዳንኤል ምዕራፍ 3 13 18 ታሪኩን ታውቃላችሁ ኢየሱስ ዮሐንስ ወንጌል ምዕራፍ 8 31 እስከ 32 እንዲላ ያመኑትን አይሁዶች እናንተ በቃለ ብትኖሩ በእውነት ደቀ መዝሙሬ ናችኋል እውነትንም ታውቃላችሁ እውነትም ደግሞ አርነት ያወጣችኋል አለ ኢየሱስ ጌታ አሜን በምን ብትኖሩ በቃለ ብትኖሩ በወሬ አይደለም በውሸት አይደለም በእውነተኛ በቃለ ብትኖሩ እናንተ የምን ደቀ መዝሙሬ ናችሁ ደቀ መዝሙሬ ማለት እንደኔ የጮህ መስበክ አይደለም እንዴ ይዝም ብሎ ጮህ መዘመር አይደለም እንዴ ብቻ መንፈሳዊ ቃላት መናገር አይደለም ደቀ መዝሙሬ የሚያሰኘው በቃሉ መኖር ነው መኖር ነው ክርስትና መኖር ነው መኖር ነው ስለዚህ ካኖራችሁ እነሆ ደቀ መዝሙሬ ናቸው እውነትንም ታውቃላችሁ እውነት ደግሞ ነፃ ያወጣችኋል ባሮች አትሆኑ ኢየሱስ ጌታ አለ እውነትን ታውቃላችሁ የካኖራችሁ ነው ያለው ብትኖሩ በቃሌ ብትኖሩ ያ ኢየሱስ ደግሞ በቃሌ ብትኖሩ የምትወዱትን ሁሉ ለምኑ ምን ሆናል ይሆንላችኋል አለ በቃሌ ብትኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል እኔ ብታፈሩ ፍሬያችሁን ይኖር እኔ ሹመትን ሰጥቻለሁ በቃሌ ብትኖሩ ተሹመሃል ማለት ሹመት አግኝታለ በእግዚአብሔር ቃል ካለው መኖር ህይወት ነው መኖር ደስታ ነው በመኖር ጠላት ይወገዳል ሰይጣን ይቀጠቀጣል ካልኖረ ሰይጣን ይስቃል እነሆ ስለዚህም ለጌታ መኖር ክብር ነው ዮሴፍን ታውቃላችሁ አይደለም በመኖሩ አይደለም እንዴ የመጨረሻ ዘልቆ እኮ ነው ያሸነፈው ስለ ዮሴፍ ዛሬ ብዙ ሰባኮች እንሰብካለን ቀንጨብ አድርገን ከላይ ያለችውን እኮ እንሰብኩ ፊሪያዋል ከስር ያለውን አነካም መከራውን አነካም መዋረድን አለካም እንዲ ማለትን አለካም እንደ ዮሴፍ ተከብሯል አንተ ተከብራል እንዴት ነው አይደለም ክብር የሚመጣው ክብር ከውርደት በኋላ ክብር ከመጋፋት ጋር ክብር ከእምነት ጋር እንጂ ዝም ብሎ ቀላይ አልተችሁን አይደለም እንደ ብያል ቀላይ ያላችሁን ቀንጠስ ቀንጠስ አይደለም ከስር ያለውን ማወቅ ያስፈልጋል ዮሴፍ ምንድን ነው ያለ እንደ ዮሴፍ ይህ መጀመሪያ ወንድሞች ጠሉት አትሆንም አለ አትሆንም እንደ ከበኛል እንድትረክስ አይሆንም አለ እንገላለናል ከዛ በኋላ መሸጥ ይሻላል አለ ሩቅ ወዳል አባትየው እና አውሬ በልቷል ልጅ ብሎ እና እንዱ ደም ነክሮ አመጣና አመጡና አባትየውን መርዶ አስለቀሱ በውሸት ካለቀሰ በኋላ ኖረ ኖረና ሲያገለግል ባርነት ቦታ ላይ ባርነት ቤት የሚኖራ ፈተና መጣ ሴትየዋ ባሪያን ፈለገች ሰይጣን መቼ ትላንትና በቃ በዚህ በቀደስ ተናግራል ሰይጣን አንዳንዴ አይነቅም እኮ መንፈሳዊ ሰው ቅባት ያለውን ሰው ለመካት በተለየ ነገር ይሆናል ሰይጣን ሽምግልና ይላልልክም ብሏል አላቀም ብሏል አንተ ሰው ታሪኩን በዛ ተናግራለውና እንደው ታሪኩን ጣልቃል ያስገባና አንድ ቄስ ነበሩና ከዛ ከነቀምት አካባቢ ወደ አዲስ አበባ ሲሄዱ አንዲት ወጣት ሴት አብራት ይመጣለች አብረው ይመጣና ወደ ባኮስ ደርሶ ከዛ በኋላ እሷን አምግብ አብልቷት አጠጥቷት እንደ አባት እንደ ቄስ ናቸው ጡረታ ያወጡ ቄስ ናቸው ደግሞ ወራጃው ጡቀስ ናቸውና አብልቶ ልጅቱን ክብላ ላይ አልበጎ አደረች እሳቸው አልበጎ አንድ ክብላ አደረውና ከዛ 8 ሰዓት በርን ቋቋል እሳቸው ባ ማን ነው ሲል ያቺ ሴት እኔ አካልት ነኝ ምን ነው አለ እኔ ከርሶ ጋር ለያድነኝ እንዴ ወይኔ ሲሞን ሰውዬው ሲማል ታክሲ እኔ አካሌ ዋ ምን ነው ምን ነው ባርዶኝ ነው አረ ለለም አሶላችንና ብርድስ እኩል ነው የኔ ማንቺ ይጅና ከዛ በኋላ ያቺ ልጅ ሄዳ ተአደረች በማግስቱ ወደ አዲስ አበባ ገቡና አዲስ ስብሰባ ላይ ቁጭ ብሎ ሳውሩ ጉዳይ ያዋል ነው የቄሱ መካነሱ ጡረታ ካወጣኝ አስር አመቴ ነው
አጅቷል ብለው መካነሱ ጡረታ አወጣኝ ሰይጣን ግን ጡረታ አላወጣኝ ለካ ገና እጅናይ ሰይጣን አላቀኝም መካነሱ ግን አይሆንም ማለት ሰይጣን ግን ይሆናል ብሎ መጣ ብሎ ክርስቲና ላይ ሰይጣን አይተኝ ደኖ ኢየሱስ አሜን አላ ወዚ ሁኔታ ላይ ድልን የሚሰጥ ክብርን የሚሰጥ ጌታን ኃይል እግዚአብሔር ነው ዮሴፍ ላይ ሴትዮዋ መጣችና ከኔ ጋር ተኛለች ባሪያ በአማንና በአጓራይ የሚንከባለለውን ሰው ፈለገ ሴጣን የሚሰራው ስራ ዮሴፍ ገረመ እንዴ አንቺ እኮ የጌታ ሚስት ናት ጌታ ሁሉ ነገር ለእኔ ሰጥቶኛል አንቺ ግን አልሰጠኝም ስለሆነም አይሆንም አለ ካልሆነ አለችው እንዴ አንቺ ሴትዮ እንዴት እግዚአብሔር ከላይ ያለ አይደለም እንዴት በእግዚአብሔር ፊት ክፉ ሰራለሁ? እግዚአብሔር እያየኝ እኮ ነው። እንዴት አጣ ሰራለሁ አለ። ከዛ በኋላ ነው የታሰረ። ከዛ በኋላ ክብር ደግሞ መጣ። ኢየሱስ ጌታ አሜን። ታሪክ የሚለወጠው ይሄ። እባብ ምን ዮሴፍ ምን እኔ ለእግዚአብሔር እኖራለሁ። ዋና ነገር ለአምላኬ እኖራለሁ። ለማይረባ ለጥቂት ደቂቃ ለሚያል ለስሜት እኔ አልገዛም። ቢሞትም አልገዛም። ቢኖርም አልገዛም። እኔ ለአምላኬ እኖራለሁ አለ። ጌታ አከበረ። ክብር የሚመጣ በመኖር ነው ወገኖች። ሃሌሉያ። በመኖር ነው። በመኖር ኢየሱስ መኖር ነው። እናንተ የዓለም ጨው ናችሁ። እናንተ የዓለም ብርሃን ናችሁ። መልካሙ ስራችሁን አይተው በሰማይ ያለውን አባቴን እንዲያከብሩ ስራችሁ በሰው ሁሉ ፊት ምኑን መልካም ይሁን። መኖር ኢየሱስን ማቀፍ ከዛ በኋላ ነው ድል የሚመጣ። ከዛ በኋላ ነው ቅባት የሚመጣ። ከዛ በኋላ ነው ጸጋ የሚመጣ። ከዛ በኋላ ነው በረከት የሚመጣ። የማይኖሩ አሉ ደግሞ ያልኖሩ ታውቃላችሁ አይደል? ኤሊ ልጆችን አንደኛ ሳሙኤል ምዕራፍ 2 ላይ ቁጥር 12 ላይ የኤሊ ልጆች ምናምንቴዎች ናቸው ይላል። እግዚአብሔርን አውቅ እግዚአብሔርን አለማወቅ ምናምንቴ ነው። እግዚአብሔርን የማውቁ ናቸው ምናምንቴ ናቸው። ከዛ በኋላ እነሱ የካህናት ስርዓት እነሱ ሳይቃቀል ጥሬውን ይበላል። ሆዳም ነውና ሆዳም ምን ያውቃል? ያገኘውን ይበላል። ስሙ ቄሶች ናቸው። አፍናና ፊናስ ተብሎ ሻሻስ ነው ቅዳሴ ይቀድሳለሁ፣ ግን በቤተ መቅደስ ዝሙት እሰራለሁ። ከማን ጋር? ከዳቁናት ጋር። ከዚህ እግዚአብሔር ተቆጣ፣ ለኤሊ ተናገራ። ኤሊ ምን አለ? እግዚአብሔር እሱ እግዚአብሔር ነው፣ የወደደውን አድርጋል። በጾምና በጸሎት እንኳን መጮህ አልፈለግ። ከዛ በኋላ ምን ሆነ? ምዕራፍ 4 አንደኛ ሳሙኤል ምዕራፍ 4 ላይ ቁጥር 1 እስከ 4 ስታነቡ ፍልስጤማውያን ላይ ጦርነት ከፍልስጤማውያን ጦርነት ሲገጥሙ መጀመሪያ 4000 ሰዎች ከእስራኤል ተመለሱ። የሚገርም ነገር ታቦት ስለሌለ ነው ብሎ ሄዶ ቀሴ ሄዶ መቅደስ ታቦት ይዞ መጣ። ታቦት ይዞ ሲመጡ ታቦቱን ተሸካሞቹ እነዚህ የረከሱ ቄሶች ናቸው፣ የተባረዱ የዘቀጡ ህይወት የሌላቸው ሙት የሆኑ። ታቦቱን ተሸክሞ ይመጣሉ። አብርም ጣላ ሰይጣን እኮ አብርም። ከዛ ማፈር ነበረባቸው። ታቦቱን ይዞ ህዝቡ እንግዲህ ያሸበሽባል። ወደዛ ወደ እስራኤል አካባቢ ሲደርስ ዝላው ሃሌሉያ ማለቱ ጨዋቱ ሌላ ነው። ፍልስጤማውያን ሰሙ። ምን መጣ? ዕብራውያን ሰማል። ታቦት መጣ። ይልጨርሰን ነው ቢሆንም እንዲዋጋል። ታቦት ተሸክሞ በሁለተኛ ቀን ጦርነት ሲገጥሙ 30 ሺህ ሰው አንድ ጊዜ በስለሌሎ ተደረገ። አብናና ሌና ዝም እዛው ሞቱ። ታቦታቸውም ተባረከ። የትናንትና ዝማሬ ዋጋ ሳይኖሩ መዘመር፣ ሳይኖሩ ማሸብሸብ፣ ሳይኖሩ መስበክ ህይወት የሌላ እግዚአብሔር የልብ እንጂ የአንደበት አይደለም። እግዚአብሔርን በቃል ማጭበርበር ፈጽሞም አይቻልም። ኢየሱስ ጌታ ነው። ክብር ስጡ ለጌታ። ሃሌሉያ። ፖለቲከኛ አይደለም የኛ ኢየሱስ። የልብ ጉዳይ ነው ወንድም፣ የአእምሮ ጉዳይ ነው። እንዲሁ ማስመሰል መቼ ይሆናል? መዋረድ አለብን፣ መውደቅ አለብን። ልብንና ኩላሊትን የሚመረምር ጌታ ነው። ከዛ በኋላ ትናንትና ሽብሸባው እልልታ ከምከም እንግዲህ በሽብሸባው አንደኛ እኔ ነኝ። ሆሳዕና የሽብሸባን ያስተማርኩት እኔ ነኝ። ክብር ለእግዚአብሔር። መሸብሸብ እወዳለሁ፣ ግን ለእግዚአብሔር ከእግዚአብሔር ጋር መኖሩን የበለጠ እወዳለሁ። ማሸብሸብ ጥሩ ነው፣ ስሜት አለኝ፣ መዘመር ደስ ይለኛል። አንዳንዴ በመንገድ ሴት
ብቻዬን እዘምራለሁ አንዳንድ ሰዎች መልስ ነው እሱ ይወደድ ድሉልኝ ዝማሬ ከመጣ ዝም እየዘምራለሁ ደስ ይለኛል ሃሌሉያ በመንፈስ ቅዱስ ከተሞላው ከአርባ ምናምን ምን ነው 62 ዓመት ምረት የተሞላው አንዳንዶቻችሁ እድሜ በላይ አሁንም መንፈሱ ይሰራል ልሳኑ ይሰራል ሃሌሉያ ኖ የማይለወጥ መንፈስ አለ ሃሌሉያ ክብር ለእግዚአብሔር ይሁን ቱ ታላቅ ነው እና ትናንትና ዝማሬ ትናንትና ሃሌሉያ ማለት ዛሬ አልሰራም ውስጡ ባዶ ነው ይገርማል ቄሶቻቸውን ወደቁ ይገርማል እና አባታቸውም በድንጋጤ ሞተ ታቦቱም ተባረከ እስራኤል ተባረከ እግዚአብሔር ከዚህ ውርደት ጠብቅ እግዚአብሔር አገልጋይን ይቀድስ የቀን የተቀደሰ አገልጋይ ይስጣል ለምድራችን ይስጣል ለዚህ አገር ይስጣል እግዚአብሔር የተቀደሰ አገር በእነዚያ አገልጋዮች መንከስ እስራኤሎች ተጎዱ እጅግ እጅግ ከባድ ነገር ነው አለመኖር አለመኖር የሚያመጣ ውርደት አያችሁ ለጌታ አለመኖር ለጌታ አለመገዛት እነው በዚህ ሁኔታ ወደቁ አንዳንዶች ግን ከአለመኖር የተነሳ በዚህ ሁኔታ ሆኗል ሌሎችም ከአለመኖር የተነሳ ጭንቃን ያጡ ክብር ያጡ አገልግሎት አጡ አሉ አንደኛ ጊያዝ ነው የኤልሳሎሜ ነው የኤልያስን ቦታ የወረሰ ኤልሳ ነው ኤልያስ ከመነጠቁ በፊት ምን አለ ከመለያቴ በፊት ጊዜ እንዳላሳልፍ ምልክት ስጡ አቁሙ እንደዚህ ስለዚህ ምንድን ነው ኤልያስ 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 ከመይ ወደ ከመይ ነው በፊት ምን ትፈልገኛለህ ምን ትጠይቀኛለህ ስል ለእኔ አንተ ከአንተ የምፈልገው አዎ ወንበሬን አይደለም ሆዳይን አይደለም ሶፋይን አይደለም መንፈሴ በኔ ይጥፉናል መንፈሴ በኔ ይጥፉ ከባድ ነገር ለምናኛል ግን ሲወጣ ሲታይ ይሆናል አለ ሆናለ ኢየሱስ ጌታ እግዚአብሔር መንፈስን ሰብሮ አይሰጠም ከዛ በኋላ አገልግሎቱን ቀጠለና ጊያን ደግሞ የእሱ አገልጋይ ሆና አንድ ሶራዊ ሰራዊ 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 የሶሪያ ሰራዊ ተለቃ ኒያሜር የተባለው ለምን ጽም ያለው መጣና ዮርዳኖስ ሰባት ጊዜ ብቅ ትልቅ እያለ ታድቦ ተፈወሰ ከዛ ስጦታ መጣለት ለማን ለኤልሳ ተፈውሷላ የተፈወሰ ሰው መቼም ይሰጣል ከዛ ሲያመጣ አልፈልግም አለ የፈወሰ እግዚአብሔር ነው ያለ ዛሬ አንዳንዶቻችን በግድ ሰው እየዘረፈን ጌታ ፈውሷል ብለን እንወስዳለን ሌላ ፈውሷል አንድ ጊዜ አዲስ አበባ አበተክሰና ሰብሳቢያችን የኢትዮጵያ ወንጌላዊ አበተክሰና ሰብሳቢ ሲናገር በሀዘን ይናገሩ ነበር መኪና ተወስዶበታል ልጁ ጭንቅላት እንዲህ ተፈውሳል ብሎ ጸልዮ የጸለዩ ሰዎች መኪናው ወስዷል ባክ ተዋረደን ብሎ ይናገሩ ነበር እግዚአብሔር እንዲህ አይነት እርግማን ከምድራችን ነው ከዛ በኋላ አልፈልግም አለ ከዛ አልፈልግም ካለ በኋላ ይግያዝ ቁጭ ብሎ ያያል ያያል ያ ክብሩን ትቶ ገንዘቡን ያልና ምን አለ ባይምሮ ላይ ሂሳብ ሰራ ኦሮጣለሁ ባሬን ጌታ ይልኮኛል እላለሁ አንድ መለወጥ አንድ ሁለት መለወጥና አንድ መክሊት ስጠኝ እላለሁ ካለ በኋላ ኦሮጣ ችሎ ሰውዬው ወደ ኋላ መለስ ስል እንደ በጣም እንትን ይላል ትንፋሹ አጥሮታል ምን ነው ሰላም አይደለም አለ ከሰረገላ ወጥቶ ሰላም አይደለም ስል ሰላም ነው ሰላም ነው አን እንግዶች አሉ ከጎልማሶች ሁለት ከነቢያት ወገኖች ከፍሬም ሀገር መጥተዋል ጌታዬ ሁለት መለወጭ አለ አንድ መክሊት ብር ላክ ብሎኛል እንዴ ሁለት ውሰድ እንጂ መክሊቱን አንተ ደግሞ የጌታ ባል አትሸከም የኔ ሰዎች ይሸክመዋል አሸክመው ሄዶ ወሰደና ጠጋ ሲሉ እኔ አስገባል ብሏልና ወደዚህ አስቀምጦ ሄዶ በኤልሳ ጠቀበል ቁጭ አለ ጊያዝ ወደ ከወዴት መጣ አለ ኢየሱስ ጌታ ነው እንዴት ደስ ይለኛል ጊያዝ ከወዴት መጣ ሲል እኔ ባሪያ የትም አልሄድኩም አለ ኢየሱስ የልብ ጉዳይ አይደለም እግዚአብሔር አዋቂ ነው አይደል እንዲህ አለ ያ ሰውዬው አንተን ሊቀበል ከሰረገላ ሲሆን እኔ እዛ ነበርኩ አለ ጊዜውን እንደ ለአንተ ይህንን ልትሰበስብ በጎችና በሮችን ልትሰበስብ ወይን ቦታ ልትተክል አብ ልትሰበስብ ጊዜ ነው እንግዳስ አንተ ይህን ከፈለግ የኒያም ለምጽ ለአንተና በዘር ይጠበቃል ለምጻ ሆኖ ወጣ እግዚአብሔር ከዚህ ያለ ወደት አለመኖር ይህንን ያመጣል በመኖር ቦታ ያገኝ ነበር ኤልሳ ኤልያስን ቦታ ኤልሳ እንዳገለገለ ያገልግል ነበር አለመኖር ከመድረክ ያወጣል አለመኖር ከቤት ያወጣል ከደስታ ያወጣል ይሁዳ አስቆሮንቶ ሁለት ከረጢት ነበረና ገንዘብ እየሰበሰበ ነበር
ነገር ሽጦ ሞታ ኢየሱስ ከዚህ እርግማን ያድናል። አሜን። ወገኖቼ መዳን ያስፈልጋል። ለጋላትያ ምዕራፍ 5 ቁጥር 1 እንዲላ ሁላችሁ ታውቃላችሁ። በነጻነት ልንኖር ክርስቶስ ነጻነትን አወጣን። እንደገና በነባርነት ገባን አትያዙ። ምን ነጻነት ነው ኢየሱስ ያወጣን? ክብር ነው ያወጣን። ሰይጣንን መቀጥቀጥ ነው ያወጣን። በዳብሎስ መጨማት ነው ያወጣን። ከሞት ወደ ሕይወት ነው ያሻገረን። የዘላለም ደስታ ነው የሰጠን። ለምትበሉትና ለምትጠጡት አትጨነቁ። አስቀድማችሁ የእግዚአብሔርን መንግሥት ይርጉ ፈልጉ፣ ሁሉ ይጨመራል። ሁሉ የእናንተ ነው። ሁሉን የፈጠረ እግዚአብሔር የኛ አባት ነው። አባት እያለ ለምን ያስጨንቀናል? ለምን ትታወካላችሁ ይላል። ልባችሁ ባይታወቅ በእግዚአብሔር ይመኑ፣ በእኔ ይመኑ። በአባቴ ቤት ብዙ ሰፊ ቦታ አለ። አትጣበቡ። ዛሬ ኢየሱስ ጌታ ነው። ኃይል የእግዚአብሔር ነው። ክብር የእግዚአብሔር ነው። መኖር ነድላለ። ወገኖች መኖር ያስፈልጋል። ስትኖሩ በረከት ነው። ስትኖሩ ደስታ ነው። ስታገለግሉ ደስታ ነው። ባለፈው ነትሌን ዘመዶች ጋር ቆይቻለሁ እና እዛ አንድ ሳምንት አገልግያለሁ። ከዚህ በፊት አንድ ሁለቴ እጅ አገልግያለሁ። በጣም ደስ ይሉኛል ታማኝነታቸው። እነው እና ታውቃቸዋል እና ክርስቲ ጡረታ ወጥቶ ኢትዮጵያ ላይ ዳውድን ይረዳል። ያስተምራሉ። ጡረታ ወጥቶ እኮ ነው ጡረታ ደሞዛቸው። ይሄ ለምድራዊ ትልቅ በረከት ሰጥቷቸው እነው በመኖራቸው ነው ይህን የሚያደርጉ። የኖረ ሰው ለህዝቡ በረከት ነው፣ ለራሱ በረከት ነው፣ ለኑሮ በረከት ነው። ስለዚህ በነጻነት ልንኖር ክርስቶስ ነጻነትን አወጣን። እንግዲህ ባርነት ውስጥ አትግቡ። የእግዚአብሔር ቃል እንዲህ ይላል ዘዳግም ምዕራፍ 10 ላይ እግዚአብሔር ምን እንደሆነ ይናገራል። ዘዳግም ምዕራፍ 10 ላይ አምላክን እግዚአብሔርን ፍራ፣ እርሱንም አምልክ፣ ከእርሱ ተጠበቅ፣ በስሙም ማል። አይኖች ያዩትን እነዚህ ታላላቆችና የሚያስፈሩ ነገሮችን ያደረገልህ እርሱ ክብር ነው። እርሱ ምን ነው? እርሱ ምን ነው? እርሱ ምን ነው? አምላክ ነው። እርሱ ክብር ነው። እግዚአብሔር ክብራችን ነው። እግዚአብሔር አምላካችን ነው። አምላክ ያለ ሰው የተከበረ ሰው ክብር የእግዚአብሔር ነው። ያከበረንን ጌታ ማክበር ይገባል። ያከበረን ጌታ መኖር ይገባል። በደሙ ላቀበል እራሱ በመስቀል ያላዋረዳ ለእኛ ብሎ በቦታ ከሰማይ ከግብር ቦታ ለወረዳ እኔ አሁን እዚህ በ95 መጥቻለሁ፣ 2001 መጥቻለሁ፣ በዚህ ጊዜ መጥቻለሁ እና እነዚህ ፍንላንድና ይህን አካባቢ አይቻለሁ። በተለይ ከፍንላንድ ሄዶ ያገለግሉ ሚሰሆና ይህን አደንቃለሁ። በእውነት የሚያገለግሉበት ያደሩበት የነበረ ቤት አጸያፊ ቤት ነው። ግን ሀገራቸው ያለውን ቤሳይ በጣም ነው አከበርኳቸው። ከዚህ ሀገር ወጥቶ እዛ ገጠር ላይ ቱዋን ስበላ ቅማን ስበላ በር በማይዘጋ ቤት ላይ ሲያድሩ ነበር። ያ ትልቅ ነገር እንደሆነ እናለ። ግን ጌታ ኢየሱስ ደግሞ ከዛ በላይ ነው የመጣ። ከዛ በላይ መላእክት አጅቦ ከሚዘብሩበት አሜሪኮና ሲውል ውደት ከሚሰጡበት ከተከበረ ቦታ መጥቶ እነው ይህንን የእኛን በስባሳ ስጋ ለበሰው እኛን ለማዳን። እሱ ክብር ይሄ ነው ወይ? እሱ አምላክ ነው። ለኛ ብሎ የተዋረደ ኢየሱስ እኛን ሊያድነን ሕይወት የሰጠ ጌታ። እሱ አምላካችን ነው። እሱ ውድ ክብራችን ነው። እሱ ውበታችን ነው። እሱ ሞገሳችን ነው። መንፈሱን የሰጠ፣ ቅባቱን የሰጠ፣ ቃሉን የሰጠ፣ ልሳኑን የሰጠ፣ ቋንቋን የሰጠ፣ አእምሮን የለወጠ ኢየሱስ ክብራችን ነው። እናንተ የሰማያዊ ብቻ አይደለም የዘላለም ምድርም እኮ በረከትና ሰላም አለ። ሰዎች መጠጥ አንድተው ሰክሮ በቦይ ሲያድሩ አንተ ግን በቤቲ ከሚስት ጋር ሀሌሉያ እያልክ እየበላ እየጠጣ እንድታርግ ያደረገ ኢየሱስ እኮ ደም ግባትን ያመጣ ኢየሱስ ነው። ሕይወት ያመጣ ኢየሱስ ነው። ሰው ያደረገ
ያደረጋ ኢየሱስ ነው። ክብር ያመጣ ኢየሱስ ነው። ውበታችን ነው ኢየሱስ። ሞገሳችን ነው ኢየሱስ። ለሱ መኖር ይገባል ወገኔ። ሰው ካለ ፖለቲካ ይኖራል። ለሚሻር ፖለቲካ፣ ለሚለወጥ ፖለቲካ፣ ሰው ሰረጅ ለሆና አምላክ ለሆና ጌታ ታውቃላችሁ። ባለፈው ደርግ ዘመን እንዴት እንደነበረ ያ ነገር እንዴት ተቀለጠሰ፣ እንዴት ተሰባበረ። በምናስ ስናመልክ፣ በድንጋይ ስናመልክ ነበር። እግዚአብሔር መጣ፣ ነገርን ተገለባበጠ፣ ታሪክን ተገለባበጠ፣ ህይወትን ሰጠ። ለጌታችን መኖር መኖር ነው። መኖር ህይወት፣ መኖር ክብር ነው። መኖር ጸጋ ነው። መኖር በረከት ነው። እግዚአብሔር ከሚኖሩት ጋር ነው አብረው የሚኖሩ። ማቴዎስ ወንጌል ምዕራፍ 21 ቁጥር 28 ላይ ሁለት ወንድ ልጆች አሉት ይላል። አንዱ አባት ታላቁ ጋር ሄዶ ወይንና ያንን ወይን ኮርኪን አለ። አለንም አለ ታላቁ ልጅ አለንም ብሎ ተቆጣ። ታናሹ ጋር መጣና ያን ወይን ኮርኪትልኝ አለ። አባብዬ ጋሽ ይሄዳል ኮተኮታል። እሽሽሻል ታላቁ ግን ተጸጸተና ሄዶ ወይን ኮተኮታ። አባብዬ ጋሽዬ ያለው ታናሹ አልሰራም። የአባቱን ፈቃድ የፈጸመ ማን ነው? ታላቁ ታላቁ ታላቁ። አይ ዝም ብሎ ሃሌሉያ ማለት አይደለም። ፈቃድ መፈጸም ለሱ መኖር ነው፣ ለሱ መገዛት ነው። የሚያውቀው እነሆ ኢየሱስ ነው የምሳሌ የተናገረው። ፈቃዱን የፈጸመ ታላቁ ነው አለ። በከንፈሩ ያከበረ አልሆነ። የከንፈር ጉዳይ አይደለም፣ የኑሮ ጉዳይ ነው። ኢየሱስ የህይወት ጉዳይ ነው። ኢየሱስ እኛን ኖሮ ነው ያዳነ። በመስቀል ተሰቅሎ ነው ያዳነ። እነሆ ራሱን ሰጥቶ ነው ያዳነ። በቃል ብቻ አይደለም፣ ኢየሱስ በስራ ነው ያሳየ። እኛ በቃል ብቻ ነው አይደለም፣ በስራ በህይወት በኑሮ ድል ማድረግ ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ኢየሱስ ለዘላለም ጌታ ነው። አሜን ጌታ ነው። አሜን ጌታ ነው። ክብር ስጡ ለጌታ። ሃሌሉያ። ኦማን እንጸልያለን። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። በዙፋኑ ላለ ጌታ ክብር ይሁን። በደሙ ያጠበን ጌታ ክብር ይሁን። ሞትን በሕይወት ለለወጠ ጌታ ክብር ይሁን። ሰላምን ለሰጠ ጌታ ክብር ይሁን። ዲያብሎስን ለወጋ ጌታ ክብር ይሁን። ሕይወትን ለሰጠ ጌታ ክብር ይሁን። ምስጋና ለኢየሱስ ይሁን። እናመሰግናለን፣ እናከብራለን፣ እንሰግድልሃለን፣ እንወድስልሃለን፣ ስምህን እንጠራለን። ጌታው በጸጋ ደግፈን፣ በመንፈስ አግዘን፣ ለአንተ እንድንኖር እርዳን፣ ለፈቃድ እንድንገዛ እርዳን። ይህንን ህብረት አንተ ባርክ፣ ሽማግሎችን ባርክ፣ ምዕመናንን ባርክ፣ መዘምራንን ባርክ፣ ዲያቆናትን ባርክ፣ አገልጋዮችን ባርክ። አሳድጋቸው፣ አስፋፋቸው፣ አክብራቸው፣ አቁማቸው፣ ደግፋቸው፣ ተሸከማቸው፣ አበልጥጋቸው። አጋንንት ይቃጣል፣ ዲያብሎስ ይወጋል፣ መናፍስቶች ይጨነቁ። አምላክ ከሽባ ይተረተር፣ እውሩ ይብራ፣ አንካሳ ይዘል። በዚህ ህብረት የተቀቡ ባሮች ይነሱ፣ በቅባት ይቀባ፣ በመንፈስ ይሙላ። ኃይል በነሱ ላይ ይሁን፣ መገለጥ በነሱ ላይ ይሁን። ይህን ነገር ይውረሱ። ሃሌሉያ። ኦ በመካከላቸው ተመላለስ፣ ፍቅር በመካከላቸው፣ አንድነት በመካከላቸው ላይ። የሚኖሩትን ጸጋ ስጥ፣ የሚያገለግሉትን ቅባት ቀባ። ነው ለሽማግሌዎች ማስተዋልን ስጥ፣ ለአገልጋዮች ቅባትን ቀባ። ወንዶችንና ሴቶችን ባርክ አምላክ። በዘመኑ ያለ ግብረ ሶዶምን ገልብጦ፣ ሐሰትን ገልብጦ፣ ፍቺን አስወግድ፣ ግልሙት አስወግድ። ቅድስና በሰው ላይ ይሁን። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም ሃሌሉያ። እንቀመጣለን ጌታ ይሁን።